እንግዲህ አላህ ከበለ እዚህ ደርሰናል እዚህ ጋር እኮ ባለንበት ይንባል ዝክር አለ ያ ምንድነው እዚህ ጋር ይዘን سبحان ربي العظيم سبحان ربي العظيم سبحان ربي العظيم እንላለን ሶስት ጊዜ ወይም ሌላም ይባል አለ سبحان ربي العظيم وبحمده ወይም سبحان سبح القدوس رب الملائكة والروح ሌሎችም አሉ ንዛን የተማርናቸው ስንሄድ እንላቸዋለን እንግዲህ አንድ አይነቶቹ ሁሉም በአንድ ይባላሉ ማለት አይደለም አንድ ቀን አንዱን ካን ሌላ ቀን ሌላውን ሌላ ቀን ሌላውን እያልንም እንሄደው ይን ካን በኋላ አሁንም سمع الله لمن حمده ብለን ቀጥለን እንቆማለን ስንቆም እጃችን ያነሳን سمع الله لمن حمده እለን እጃችን ነሳላ ሁን እስከዚህ ድረስ ከዛ በኋላ سمع الله لمن حمده ካን በኋላ ربنا ولك الحمد حمدا كثيرا طيبا مباركا فيه كما يحب ربنا ويرضى يميلون لنا ليلام يبلال يجن اطر يالو نو يي اطر يالو نو يي لنا كركو تنستن يي ركو يبلا موردو سمع الله لمن حمده يسنن كامام جا بجمع من سجد كوننا امام سمع الله لمن حمده بلو سيل انيا منلو ربنا ولك الحمد ከሚለው ጀመረን ነው የምንለው ማለት ነው እንግዲህ አሁን ከቆምን በኋላ የሚባለው ካል በኋላ ስንል አሁን ይሄ ዱዓውን ስናደርግ የእጃችን እጃችን የት ይኖራል አንዴ ተነሳ ከዛ በኋላ እዚህ አይቀርም ወዴት ይሆናል ተመልሶ ወደ ነበረበት ይመለሳል ረሱል ሰለላሁ ዐለይሂ ወሰለም ቁመና ላይ እስካሉ ድረስ እጆቻቸው ደረቶቻቸው ላይ ነበር የሚሆኑት የሚል ዘገባ ስላለ አሁን በአሁን አም ሰዓት እዚህ ጋር እናኖራለን አሁን በኋላ ደግሞ ይሄ ኢዕትዳል ይባላል ስሙ ይሄ ኢዕትዳል ይባላል ስሙ ከዚህ በኋላ ወደሚቀጥለው ስቴፕ ስንሄድ አሁንም አላሁ አክበር ብለን እንልና ወደ ስጁድ ነው የምንወርደው ወደ ስጁድ ስንወርድ አወራረዳችን ቀጥ ብለን ቆመን ነበር ስንወርድ ጎንበስ እንላለን ጉልበታችን አብሮ ጎንበስ ይላል ከዛ ጉልበት መሬት እናስነካለን ከዛ እጃችን እናስነካና ከዛ ፊታችንን መሬት እናስነካለን አሁን እዚህ ስጁድ ላይ ስንሆን ማለት ነው ሰባት አካላቶቻችን መሬት መንካት አለባቸው እነዚህ ሰባት አካላቶቻችን አንደኛው ፊታችን ነው ሁለተኛው ይሄ መዳፍ እጅ ነው ሶስተኛው የግራ እጅ መዳፍ እጅ ነው አራተኛው ጉልበት የቀኝ ጉልበት አምስተኛው የግራ ጉልበት ነው ስድስተኛው የቀኝ እግር ጣቶቻችን የቀኝ እግር ጣቶቻችን ሰባተኛው የግራ እግር ጣቶቻችን ናቸው እነዚህ አካላቶቻችን መሬት መንካት አለባቸው ፊታችን ሲባል ግንባራችንና አፍንጫችን መሬትን መንካት አለበት ይሄው እንደዚህ ይኖርዳል ማለት ነው አሁንም ካሜራ አቅርቦ ሊያሳያችሁ ይችላል ስንወርድ እነዚህ ሁለት ጉልበቶቻችን ከወገባችን ራቅ ማለት አለባቸው አሁን ሆዳችንና ታፋችን መገናኘት የለበትም ይሄን ታፋችን ከሆዳችን ከታፋችን መራቅ አለበት ይሄም ከዚህ እንዲህ መራቅ አለበት ነው እንዲህ እንወርዳለን ይሄው እንደዚህ ወረድን ማለት ነው ይሄ ጣቶቻችን ወደፊት ይሄ መሄድ የለበትም ቢቻል ወይም ጆሮአችን አጣጫ ማድረግ ይቻላል ወይም ትክሻችን ጋር ከትክሻችን ጋር ትይዩ እንደሆነም ማድረግ ይቻላል እና ይሄ ጣት እንደዚህ አይተኛም እጅ እንደ አይተኛም ምንም እንኳን ሰው ግፊ ቢኖር በጅማ መንሰግድ ከሆነ ይሄ እጃችን እንዲመዘርጋት ላይ መቸን ይችላል እንዲመዘርጋት ላይ መቸን ይችላል ወደ ውስጥ እናስገባዋለን ግን በከጉልበታችን እንዲያናደርግ መሬት ማናስነካው ኩንዶቻችን መሬትን መንካት የለባቸውም እንዲሁም ደግሞ ሆዳችን አታፋችን መጣባቅ እንዲመጣበቅም የለበትም ወጣ አድርገን እንዲህ ብለን ከፈት ማለት አለበት ነው አሁን ይሄ سجود ورد ما تم زي قاعد هنا دبو من لو ذكر الله يا من ذكر سبحان ربي الاعلى سبحان ربي الاعلى سبحان ربي الاعلى يهم الله ليلام سبحان ربي الاعلى وبحمده سبحان ربي الاعلى وبحمده سبحان ربي الاعلى وبحمده ان لن زي قاعد سجود لا يالن ليلوتين دعاء ما ادرك ميتشالال نبي صلى الله عليه وسلم سجود لا هناتشو متادرغوتن دعاء الله مكبلو ايكرينو سلالو دعاء معناته صلوات معناته الله ملمن اندي هرجلني من فلغون غدياچنن لا الله منجر منشلبتم بوتا نو جن مياسجدن امام كاله امامو ودني كتلو ستيب سينسا
አብሮ የምንነሳት ግዴታ አለብን። ዱአይን አልጸረስኩኝም ብለን እዛው መቅረት የለብንም። ለብቻችን ስንሆን ግን ረጅም ጊዜ እዛ ላይ መቆየትም እንችላለን። ከዛ አሁን ስጁድ ወረን እንነሳለን። አላሁ አክበር እንላለን። ቁጭ እንላለን። አሁን አንድ ስጁድ ወረድ ነው። ካሁን በኋላ ያ ስጁድ ወረድ ይጠበቅብናል። እንዲህ ቁጭ ስንል የእግራችን አቀማመጥ ግራግራችንን እናነጥፈዋለን። ግራግራችን ካሜራው አቀርቦ ሊያሳይ ይችላል። ግራግራችንን እጥፍ እናደርገዋለን። ካጠፍነው በኋላ በሱ ላይ ቁጭ እንላለን። በግራግራችን ቁጭ እንላለን። ቀኝ እግራችንን ደግሞ እንተክለዋለን። ጣቶቹን እንተክላቸዋለን። ልክ ስጁድ ላይ ስንወርድ ጣቶቻችን ተተክለው ወደ ቅብላ እንደዞሩት አሁንም ቢቻል ጣቶቻችን ተተክለው እንዲህ ቢሆኑ ጥሩ ነው። ግን ጣቶቻችን መትከል ካልቻል እንደዚህም ሊሆን ይችላል። እንዲህም ሊሆን ይችላል። አሁን ይሄ አንዱ ስጁድ ወርደን የሚቀጥለው ስጁድ ከመወራችን በፊት ያለነቀማመጥ ነው። እጃችን ደግሞ ጣት ሁለት እጃችን እስከ ጉልበታችን ጫፍ እንድናስቀመጥ እንችላለን። ጉልበታችን ጋር እንዲያዝ ብናደርገውም ይቻላል። እዚህ ጋር ሆነን ደግሞ የምንለው ዝክር አለ። እዚህ ጋር ባለንበት የምንለው ዝክር አለ። ከተነሳን በኋላ አላሁ አክበር ካልን በኋላ ረብ ግፍርሊ ወርሐምኒ ወጅቡርኒ ወዓፊኒ ወዓፉ አኒ የሚለውን ዝክር እንላለን። ይህን ካልን በኋላ ለሁለተኛ ስጁድ አላሁ አክበር ብለን እንወርዳለን። ያው እንደ ቅድሙ ማለት ነው። የሰውነታችን የስጁድ አካላቶቻችን እንደ ቅድሙ ይሆናሉ። የሚባለውን ዝክር እንደ ቅድሙ እንላለን። ይህን ከጨረስን በኋላ አሁን አላሁ አክበር ብለን እንቆማለን ማለት ነው። ስንቆም እጅ አይነሳም። በቃ እጅ እንዲህ አይደረግም። እንቆማለን። ቆመን አሁን እጆቻችን ወደ ቦታቸው ይመለሳሉ። አሁን አዑዙ ቢላሂ ሚነ ሸይጣን ረጂም አንልም፣ በቅድሙ ብለናል። አሁን ካልን በኋላ አሁን ወደ ብስምላህ ራህማን ራሒም ብለን ፋቲሓ እንቀራለን። በቅድሙ በአንደኛው ረክዓ ላይ ያደረግነውን ነገር በሙሉ አሁንም እንደግማለን። ሁለተኛ እንደግመዋለን። ልክ እንደ ቅድሙ ፋቲሓ እንጨርሳለን። ከዛ አሚን እንላለን። ከዛ ሱራ እንቀራለን። ሱራውን ከጨረስን በኋላ አላሁ አክበር እንላለን። ጉልበት ላይ የሚባለውን እንደ ቅድሙ እንላለን። ሰሚ አላሁ ሊመን ሐሚዳ ብንነሳለን። ከዛ በኋላ እዕትዳል ላይ የሚባለውን እንላለን። ከዛ አላሁ አክበር ብለን ወደ ስጁድ እንወርዳለን። ስጁድ እንደ ቅድሙ ቅድም እንደወረድነውም እንወርዳለን። ልክ እንደ ቅድሙ እንላለን። ሁለት ስጁድ እንደ ቅድሙ ካደረግን በኋላ ሁለተኛውን ስጁድ ከጨረስን በኋላ ቁጭ ነው የምንለው። ሁለት ረካ ሰገድን ማለት ነው። አሁን ቅድም የቀድሞ ሙሉን ያሳየዋቸው አንድ ረካ ይባላል። ዳግም የተቆመበት ደግሞ ሁለተኛ ረካ ይባላል። ሁለተኛ ረካ ከሰገድን በኋላ ቁጭ እንላለን። አሁን ይህ አቀማመጣችን የምንሰግደው ሰላት ዙሁር ከሆነ አንደኛው ተሸሁድ ይባላል። የምንሰግደው ሰላት ዙሁር፣ አስር እና መግሪብ፣ ዒሻ ከሆነ የመጀመሪያው ተሸሁድ ተብሎ ይጠራል። ግን የምንሰግደው ሰላት ሱብሒ ከሆነ ሁለት ረካ ብቻ ነውና ሱብሒ የምንሰገደው፣ ሁለቱን ረካ ሰግደን ጨርሰናል። ይህ ተሸሁድ፣ ይህ አቀማመጣችን የመጨረሻ ያው መሰናበቻው የመጨረሻው መቀመጥ ይባላል። አሁን ከሁለተኛ ስጁድ ተነስተን ቁጭ ብለናል። የእግራችን አቀማመጥ ልክ ከሁለት ስጁዶች በሁለት ስጁዶች መሃል ስንቀመጥ እንደተቀመጥነው ነው እግራችን የምናደርገው። ግራ እግራችን አንጥፈን ቀኝ እግራችንን ተክለን ነው የምንቀመጠው። እንዲህ ቁጭ ማለበት አተሕያቱን እንቀራል። የእጃችን አቀማመጥም እንደዚህ ነው። እጃችን አቀማመጥ ግራ እጃችን ተዘርግቶ እንዳለ ይቀመጣል። ቀኝ እጃችን ደግሞ እንሰበስብና እንድናደርግና ችኛው አመልካች ጣታችን አንድ ሰው ሌባ ጣት ይላታል። ሌባ የጣት ሌባ የለም፣ አመልካች ጣት ነች። አመልካች ጣታችን እንዲህ እንድገን እንዲህ እንላለን ማለት ነው። ይቺ አመልካች ጣት የምትለቀቀውን ልብቻዋ እንዲህ የምትደረገው የአላህ አላህ አላህ የሚል ወይም አላሁም የሚል ወይም አላህ የሚል ቦታ ላይ ስንደርስ የምንለው ማለት ነው። እናንቀሳቀሳታለን። የራሷ የሆነ ጥቅምም አላት። እንዲህ ያን ምን ወደ ምንለው ልግባ። እንዲህ ቁጭ እንዳል التحيات لله الصلوات الطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله نعم اسكزي بتشام مالت يتشالال በዚህ ብቻ የመጀመሪያ ተሸሁዱን እስከዚህ ብቻ ማድረግ ይቻላል፣ ወይም ደግሞ መጨመር ደግሞ የተሻለ ይሆናል። ነቢ ሰለላሁ ዐለይሂ ወሰለም መጨመራቸውን የሚዘግብ ዘገባ መሰላለን። ያም
اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد أسكميل بلن أنت من سلو صلاة كل تركها بتشاك هنا يهي مترشات النو أنك التلال الليلة جن من سلو صلاة أهو لنيا عرفك عن هذا الجون إيه عندنا تشوق أرس المات هذي وانهم بدك بلن من النساء كل تركها سبرنا مغرب من سلو كونا عند ركاي كرنا ظهر عصر عشاء من سلو كونا كل تركها كرنا بدك بلن من النساء سن النساء الجاتين ندقاف ما درك انشلال ندقاف نجركن بلق مالك انشلال كولت يركع بوالا كتشد بوالا سن النسا الجاتين بلق نارك الله خرمي لهم الجاتين بيش نارك كسي قدم جن بيروس بوطاو تلاي كسجود سن النسا الجنجان نارك نبكر اهون نبكر تشهود كمجم راو تشهود سن النسا الجنجين نسا اهون من كراو بسم الله الرحمن الرحيم لالن فاتحة من كرالن سورة قرنك هون سورة قرنك فاتحة اللي جرسن آمين اندال ركوع النردال يوم لقدم كركوعهم سمي الله لمن حمد من الناس عدن عند قدم اعتدال لنو يمي بارو قدم يعلون اندال كذا ركوع النردال سجود النردال عندنا سجود النردال الناس عدن ولتان سجود النردال برق بلن الناس عدن سنت ركا كونا عراق ركا كونا الناس عدن سوست ركا كونا قم قوش اندال هون دنيا قوش انبال بسوست ركا نجرس يا مغرب الناس الرومات جن عرات مسلك كل عرات مجمعان هذا كتش لنا عن إيمج إيش وقت الشهود ما تروح كسجود تنسى عرات يوم كان أرسل تكمل ترى وين مسوس نيوم كا أرسل تكمل ترى كتش سن لهون إيمج إيش وقت الشهود الأخير إيمج إيش وقت الشهود تكمل تني بعد ما بدنا كأمام إذا كان أكمل الأكشن كان دنيا الشهود ليه تقدر كون يا مدنو غرات أكشن بقني أكشن ودكني ناوت أعلم بقراتن سر مات بقني قراتن سر الناس ولدك أعلم تور روكي بلال الناس ولدك أعلم ياك أني قرأت أعلم دمو ودك دمو أنت كلو أعلم يمن البات قراتن ناس أعلم من كونا ما تكلم تتن لك أرجن دينا درجون أنت أعلم قرات كذي عفا يجاتنا كلامات يا ولد الدمونو يكمل أعلم أعلم بزاك يكمل أعلم التحيات وتشهدون ميكرام عند الأدوار ميكرام جن كقدم لا يميتمر ومن تهيم تخصلونا يميتمروا إنك حميد مجيد كميلوا بوهلا دعاء لك اللهم اغفر لي ما قدمت وما أخرت وما أسررت وما أعلنت وما أسرفت إنك أنت وما علمت إنك أنت عالم به مني اللهم اغفر لي اللهم إني أعوذ بك اللهم إني أعوذ بك من عذاب القبر ومن عذاب النار ومن فتنة المحيا والممات ومن فتنة المسيح الدجال يميلون إن لنا كبزي بتشام السلام عليكم لنا ما تعرفون كلامنا ليران دعاء ما تعرفون كلامنا ليران دعاء جزون بشخصهم يا ذر بواتهم يتلاقي دعاء وتشان يقلم بدعي كلام يان بدعي كنزي دعاء ما سألوه هون يا ذر دعاء لما لا يا ذر إنه يقدم بدعي كلام يان بدعي كنزي قاربا زي قامالت إن كلامنا يمكن ترسم ولا الناس كسلات نموت على ما تناكيا السلام عليكم ورحمة الله بلن في تاتي ولك إني أش النظر عنهم ولك إني أش النظر يكني جلسة تاتي يكني قال يكني جلسة تاتي يقول يكني قن تاتي كهلا لعله سو بميت تياه عندي النظر عنهم كذا هم السلام عليكم ورحمة الله بلن يقرا جلسة تاتي قن يقرا قن تاتي بدرا كل هذا سو بميت تياه النظر عنهم كذا ولا سلعة تشل أنا هكذا نمارتي كذي ولا سلعة نسجد نسمي تاتين تربوسو توسو سويون يتشلال نزي على النبي وتش ستتفت سويون يتشلال ناب بتككني على وقناه الله يكر إلى نزل استغفر الله استغفر الله استغفر الله أنا لعلم كذا ولا سلعة سوزجزي سبحان الله سلعة سوزجزي الحمد لله سلعة سوزجزي الله أكبر بالنا متون بيو لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير بلن سلاته أتلاقى كله وده بداية له الإنسان زيا سلطان سوال فو نجر من هذا من سجله بجمع أكبر
በግል ሳይሆን በጅማዓ ከሆነ የጅማዓ ሰላት ላይ በግሩፕ ማጥ በጋራ ምሰረ ከሆነ መጠንቀቅ ያለብን ነገር አለ። ያ ምንድነው? ገና ሲጀምር እግራችን አቋቋማችን እንደ ፍላጎታችን መቆም የለበትም። ከኢማም ከሰው ጋር ከቀኛችን ከግራችን ካለ ሰው እግር ጋር አጠጋግተን መቆም አለብን። ሰፍ መስተካከል አለበት። እንዲሁም ሰላቱን ምንጀምረው እማሙ ከጀመረ በኋላ ነው። ኢማሙ አላሁ አክበር ር ምትለው ፍቅድ ከሰማን በኋላ ነው እኛ ምንጀምረው። እንዲሁም ሩኮ ሲወረድ ከሩኮ ስንነሳ ስጁድ ሲወረድ ከኢማሙ ተከተለን እንጂ ከኢማሙ ጋር እኩል መውረድ የለብንም። ኢማሙንም ቀድመን መውረድ የለብንም። እንዲሁም በጋራ ሲሰገድ ኢማሙ አሰላሙ አለይኩም ብሎ ሁለቱንም ሳያጠላቅቅ እኛ አንዱን መጀመር የለብንም። እሱ ሁለቱንም ካጠላቀቀ በኋላ እኛ አንደኛችንን እንጀምራለን ማለት ነው። ሰላትን ስግድክ በጀማዓ ምናልባት ኢማሙ እኛ ቀድሞን ጀምሮ ሊሆን ይችላል፣ እኛ በኋላ መተን ሊሆን ይችላል። ኢማሙ ከጀመረ በኋላ ሱቅ እየተሰገደ መተን ሊሆን ይችላል። ከመጣን ባለንበት እንጀምራለን። ከዛ በኋላ ከጀመርን በኋላ የሰገድን ያህል ቆጥረን የቀረንን ደግሞ ያመለጠንን ኢማሙ ካሰላመተ በኋላ ተነስተን ለብቻችን እንሞላለን ማለት ነው። ከኢማሙ ጋር ስንገባ ስንጀምር የመጣንበት ቦታ ኢማሙ ሩኩዕ ከመውረዱ በፊት እና ኢማሙ ሩኩዕ ላይ እያለ ከደረስን ያችን ሙሉ ረካ እንዳገኘናት ይቆጠራል። እና እሷን አንድ ልንቆጥረናት ይቀረንን ከእሱ ጋር የሰገድን ደምረን የጎደለውን እሱ ካሰላመተ በኋላ ነው ተነስተን ቁመን ምንሞላው። የጎደለን ለመሙላት ተነስተን ስንቆም እሱ ሁለቱንም ካጠናቀቀ ሰላምታዎችን ካጠናቀቀ በኋላ ነው እኛ ካለንበት ብድግ የምንለው እንጂ አንዳንድ ሰው ገና አሰላሙ አለይኩም ሲል ብድግ የሚዋሉ ያመለጣቸውን ለመሙላት እያሉን አይደለም። ሁለቱንም ማጠናቀቅ አለበት። ሌላ አሁንም በጀማዓ ስንሰግድ መጠንቀቅ ያለብን ኢማሙ ጋር አብረን አንቀራ። ኢማሙ ፋቲሐን ሲቀራ እኛ እናዳምጣለን። ሐረምን እጃችን በደረታችን አድርገን ማዳመጥ ይቻላል። ኢማሙ ፋቲሐን ከጨረሰ በኋላ እኛ በውስጣችን ፋቲሐን እንቀራለን። በውስጣችን ድምፃችን ዝቃገን ፋቲሐን በውስጣችን እንቀራለን። ከፋቲሐን ውጭ ግን ሌላ ነገር አንቀራም። ኢማሙ የሚቀራውን ቁርአን ከማዳመጥ ውጭ ሌላ የምንቀራው ነገር አይኖረንም ማለት ነው። እንግዲህ ሰላታችን በግላችንም ስንሰግድ በጀማዓ ከኢማሙ ጋር ስንሰግድ ሰላትን ከሚያጠፉ ነገሮች መጠንቀቅ አለብን። ያም ምግብ መብላት፣ ውሃ መጠጣት፣ አላስፈላጊ እንቅስቃሴዎችን ማድረግ። አላስፈላጊ እንቅስቃሴ ከሰላት ጋር ተያያዥነት የሌላቸው አላስፈላጊ እንቅስቃሴዎችን ማድረግ ሰላትን ያበላሻል። ሌላው ሰላት ላይ ያለን መጠንቀቅ ያለብን ነገር የሰላቱን ግርማ ሞገስ መጠበቅ አለብን። የሰላቱን መንፈስ ስሜታዊነት መጠበቅ አለብን። ያም ስንሰግድ አይናችን ስጁዳችን ቦታ ብቻ ነው፣ ወደ ግራ ወደ ቀኝ ማየት የለብንም። ጆሮአችን ደግሞ የሚያዳምጠው ምላሳችን የሚያነበው ንባብ ነው ማዳመጥ ያለበት። ጆሮአችን ምንለውን ነገር ደግሞ ትርጉሙን እያወቅን ካልነው አእምሯችን እያስተነተን ነው ማለት ያለብን። ኢማሙ የሚቀራውን ቁርአን ትርጉሙን እያስተነተን ነው ማድረግ ያለብን። ስንሰግድ መጣደፍ የለብንም። እርጋታ የተሞላበት አሰጋገድ መስገድ አለብን። ሩኩ ወረድን መርጋት አለብን። ሩኩ ላይ ተነሳን መርጋት አለብን። ስጁድ ላይም ረጋ ማለት አለብን። የተረጋጋ ሰላትን መስገድ አለብን። የግብር ይውጣ መሆን የለበትም። እንደ ሰገደ ለማለት እንዲባል ያህል ጠቅጠቅና ጥድፊያ የተሞላበት መሆን የለበትም። አላህ ስብሐነሁ ወተዓላ በቀን 5 ጊዜ እንድንሰግድ ያደረገው ለምን መሰላችሁ? በቀን 5 ጊዜ አላህ እኛን በሪሞት ኮንትሮል እየተቆጣጠረን ነው ማለት ነው። እና ወደ ሜዳ ለምን ሰግደን ስንወጣ ወደ ግብይቱ፣ ወደ ስራ፣ ወደ ምኑ ሂደን ቢዚ እንሆናለን። ወደ ስራ ስንመጣ ደግሞ ወደ አላህ እንመለሳለን። ሙሉ ቀልባችን ወደ አላህ ይመለሳል። አላህ ተቆጣጠረ ማለት ነው። ይህም ሙሉ በሙሉ ስሜት ወደ አላህ የመጣ ነው። አመጣጣችን ሰላስ እንደሰግን ወደ አይቀዘቅዝም። ለምን በተመስጦ አንድም ነገር